በድብቅ እንዲያዘዋውራቸው ለወንድሜ ነግሬዋለሁ። ኑዕማንና ቤተሰቦቹ ለካራ ቶሪ ጋር ያስረክባቸዋል። ስንጨርስ ያለውን ነገር አሳውቅካለሁ። የት ነው የሚወስዱን አባቴ? ወደ ቤተ መንግስታችን። እና ስንደርስ ይለቁናል? በእርግጠኝነት እስከ መጨረሻው ነፃ እንሆናለን። ወደ ቆንያ መመለሳችን የአላህ ውሳኔ ነው። አጎታችን የሚያስተዳድረውና ተወልደን ወዳደግንበት ቤተ መንግስት መግባታችን የግድ ሆኖብናል። አንቺና ወንድምሽ ማንም ጫፋችሁን እንዲነካ አልፈቅድም ልጄ። እስረኞቹን ለካራቶይ ጋር ካስረከብነው ከሱ ጋር ያለን ቁርኝነት የተጠበቀ ይሆናል። ሱልጣን አላውዲን የሷን ጉዳይ አምኖ መቀበል ለኛ በጣም አስፈላጊ ነው። የካራቶይ ጋር በሰልጆቅ ቤተ መንግስት ስልጣን ላይ መውጣት በእርግጥ ለኛ ትልቅ ረፍት ነው። ጌታዬ፣ ሁሉም ነገር አንተ በመትፈልገው መልኩ ሆኗል። በጣም ጥሩ ሶባሽ። የቱርክ ጎሳዎች ግብር በስርዓቱ እየከፈሉ ነው። በየጊዜው ቦታ ስለሚቀያየሩ እነሱን መቆጣጠር በጣም ከብዶናል። በመካከላቸው የትኛውና ትልቅ ጎሳ? ከይላ ሞንጎላውያንን ሸሽተው ወደዚህ መጥተዋል። መሪያቸው ማን ነው? ሱለይማን ሻ። ስንት አባወራዎች ናቸው? 2000 ነገር ግን ጠንካራው ናቸው። ግብር ይከፍላሉ? አዎን ጌታዬ። በጣም ጥሩ። በዚህ አመት በጊዜ እንዲከፍሉ ይደረጋል። ግን ጌታዬ፣ የተናገርኩትን የሰማ ይመስለኛል። እቺ ሀገር በፍጥነት ማደግ አለባት። አሁን በቶሎ ለሁሉም ጎሳዎች እንዲደርስ ይደረግ። ታዛዥ ነኝ ጌታዬ። ካህናቱ ወደ እኔ እንዲመጡ ንገራቸው። ታዛዥ ነኝ ጌታዬ። ቁሙ፣ እዚህ ረፍት እናደርጋለን። አካባቢውን ዞር ዞር ብላችሁ ቃኙ። ጦራችን ከመንቀሳቀሱ በፊት የሰልጁቆቹን ኃይል ማዳከም አለብን። እንደምንም ብለህ የኛን ሰው ቤተ መንግስታቸው ውስጥ ቦታ እንዲኖር አድርግ ቲቶስ። ጌታዬ፣ ቤተ መንግስታቸውን በእጃችን እንደምናደርግ እርግጠኛ ሁን። በይቡባ ውስጥ ያሉ ሰዎች የመስቀለኞች እንቅስቃሴ ደስ እንዳላላቸው ያወሩ ነው። ለነገሩ አያስገርምም። መላ አውሮፓን የሚያነቃንቅ እቅድ ማዘጋጀት አለብን። ይህንን ማድረግ ግዴታችን ነው። ኢየሩሳሌም በእጃችን ለማስገባት የግድ አንድ መሆን አለብን። ለዚህ ደግሞ ሙስሊሞቹን ማስቆጣትና እኛን እንዲያጠቁን ማድረግ አለብን። ዋጋ ያላቸው ስረኞች እጅ ላይ ይገኛሉ። እነሱ መጀመር እንችላለን። አንተ ልጅ ተረጋጋ። ያጊት በደንብ ስማኝ። ከፊት ለፊት የጀሃነም መንገድ ይጠብቃል። ይልቁን ቶሎ እንድረስ። እኔን የሚያሳዝነኝ የእነዚህ ምስኪን ልጆች ጉዳይ ነው። ግድ የለም፣ ለእኛ አትዘንልን። የዛኔ ከእኛ ጋር ተስማምተህ ቢሆን ኖሮ የሰልጁቅ መሪ ትሆን ነበር። ሁሉም ነገር መልካም